ሰላም እንደምን ቆያችሁ? አዱኛ ነኝ ከአርዲላንድ። ሰፕተምበር 14 እና በሰፕተምበር 16 የሚጀመሩ ኢንፎርሜሽን ቴክኖሎጂ ፕሮፌሽናል ወይም አይቲ ፕሮፌሽናል የሚባል ትሬኒንግ እና ሁለተኛው ደግሞ የማይክሮሶፍት 365 ሼር ፖይንት እንደ ፓወር ፕላትፎርም ትሬኒንግ ነው። እንግዲህ በእነዚህ በሁለት ትሬኒንጎች ላይ የተለያየ ሀገር ላይ ሆናችሁ ለመማር ለምትፈልጉት ተማሪዎች የስኮላርሺፕ ኦፖርቹኒቲ ተዘጋጅቷል። ያንን ኦፖርቹኒቲውን እንዴት እንደሚጠቀሙት ለእናንተ ሼር አደርጋለሁ፣ ሊንኩንም ሼር አደርጋለሁ። ምን ያህል ኦፖርቹኒቲ ለእናንተ ተሰጥቷል የሚለውንም በአይቲ ፕሮፌሽናል ምን ያህል ስኮላርሺፕ ኮታ እንዳለ እና ሁለተኛ ደግሞ በሼርፖይንት እንደ ፓወር ፕላትፎርም ላይ ምን አይነት ኮታ እንዳለ፣ ሌላ ደግሞ እንዴት አፕላይ እንደምታደርጉት ክራይቴሪያ ምንድን ነው? የመጀመሪያው እንግዲህ የአይቲ ፕሮፌሽናል ዲፕሎማ ነው። ስለዚህ ይሄ ዲፕሎማ ሲሰጣችሁ በኮሌጅ ደረጃ ላይ በዩኤስ ስታንዳርድ አትሊስት በአሶሺየት ዲግሪ ኢን ኢንፎርሜሽን ቴክኖሎጂ በሚሰጥ ስታንዳርድ ነው የተዘጋጀው። ትሬኒንጉ በእርግጥ ለአራት ወር የተዘጋጀ ትሬኒንግ ነው። ስለዚህ በእነዚህ ትሬኒንጎች ላይ በዋናነት አይቲ ፋንዳሜንታል ትሬኒንግ ይኖረናል። ሃርድዌር፣ እያንዳንዱ የኮምፒውተር ሃርድዌር፣ የሞባይል ሃርድዌር፣ የላፕቶፕ ሃርድዌር እንዴት እንደሚጠቀሙ፣ እንዴት ኮንትሮል እንደ አይቲ ፕሮፌሽናል እያንዳንዷን ፓርት እንዴት እንደምትማሩ፣ ሁለተኛ እንግዲህ አንድ ኮምፒውተር ሲስተም ላይ ያለውን የሶፍትዌር ስትራክቸሮችን፣ ሶፍትዌር እንዴት ቡልድ ይደረጋል የሚለውን ከስክራች ነው በዚህ ኮርስ ላይ የምትጀምሩት። ሌላው የሲስተም አድሚኒስትሬሽን፣ አክቲቭ ዳይሬክተሪ፣ ዊንዶ አክቲቭ ዳይሬክተሪ፣ ዊንዶ ሰርቨር እንዴት ማኔጅ እንደሚደረግ ትማራላችሁ። ሌላው የማይክሮሶፍት 365 አፕሊኬሽን በሶፍትዌር ስቴጅ ላይ ስንደርስ የሶፍትዌር ማናጅመንት ዊዝ ማይክሮሶፍት 365 ኢንቫይሮንመንት ላይክ ሼር ፖይንት፣ ቲምስ፣ ዩዘር ግሩፕ እንዴት ማኔጅ እንደምታደርጉ እንግዲህ እነዚህ ነገሮች ላይ ነው ማለት ነው ፎከስ የምናደርገው። ይህን እንደጨረሳችሁ ኔትወርክ ሞጁል ትጀምራላችሁ። ከዛ ሳይበር ሴኩሪቲ ትማራላችሁ፣ ዳታቤዝ ትማራላችሁ፣ ስፔሻሊ የሲኩኤል ዳታቤዝ ማናጅመንት። ከዛ ቀጥሎ የዳታ አናሊሲስ ኮርስ ዊዝ ፓወር ቢአይ፣ ስፔሻሊ ከፓወር ቢአይ ጋር ዳታ አናሊሲስ እንዴት እንደሚጠቀሙት። ከዛ በኋላ ሶፍትዌር ዴቨሎፕመንት እና ኮዲንግ ኤችቲኤምኤል፣ ሲኤስኤስ፣ ጃቫስክሪፕት እንግዲህ አሪፍ ዌብሳይት ወይም የራሳችሁን ፖርትፎሊዮ ሰርታችሁ ከዛ በኋላ ወደ ኮምፒውተር ትራቭል ሹቲንግ ነው የምንሄደው። ከዛ ካስተመር ሰርቪስ እንደ ፕሮፌሽናል ስኪልስ የሚል ሞጁል አለ። እሱን ከበር ታደርጋላችሁ። ቀጥሎ ኬረር ዴቨሎፕመንት፣ ሪዙሜ እንዴት እንደሚዘጋጅ፣ ለከስተመሮች ወይም በኢንተርቪው ጊዜ እንዴት እንደምትመልሱት፣ ያ ራሱን የቻለ ኮርስ ሆኖ ያገለግላል። ቀጥሎ ያለው እንግዲህ የሪዙሜ እና የኢንተርቪው ዝግጅት ነው። ከዛ ኢንተርንሺፕ ወጥታችሁ በእኛ ኮርፕ ዞን የሚባል ካምፓኒ አለ። እዛ ውስጥ ኢንተርንሺፕ ወጥታችሁ ተለማምታችሁ ኢንቫይሮንመንት ስራ እንዴት አፕላይ እንደሚደረግ ወርክ ኢንቫይሮንመንት ላይ ገብታችሁ ቲኬቶችን እንዴት ክሎዝ እንደሚታደርጉት ነው። እንግዲህ ይሄ አይቲ ፕሮፌሽናል የሚል ትሬኒንግ ስፔሻሊ እናንተን ቴክ ሳፖርት ላይ መግባት የምትፈልጉት ከሆነ ሁለት አማራጭ አለ። ይሄ አራተኛ ዙር ነው። ባይ ዘ ዋይ በሼርፖይንት አስረኛ ዙር እየመዘገብን ነው። በአይቲ ፕሮፌሽናል ትሬኒንግ ለአይቲ ሳፖርት ስፔሻሊስት ጆብ ፖዚሽን የሚያዘጋጅ ይሄ እንግዲህ የአራተኛ ዙር ትሬኒንግ ነው ማለት ነው። እንግዲህ በዚህ ትሬኒንግ ላይ ያለ ኦፖርቹኒቲዎችን መጠቀም ለእናንተ በጣም ወሳኝነት አለው። ስለዚህ ኢንተርንሺፕ በሁለቱም ገብታችሁ ፕራክቲስ እንደ ካምፓኒ ሞዴል የተደረገ ኤንቫይሮንመንት አለ። እዛው ጋር እንደ ሰራተኛ ገብታችሁ ፈርማችሁ የምትወጡበት ልክ እንደ ፕሮፌሽን ራሳችሁን የምታለማመዱበት ነው። ስለዚህ በአጠቃላይ ይሄ እንግዲህ ወደ 18 ሞጅል ወይም 18 ኮርስ በውስጡ የያዘ ኮርስ ነው ማለት ነው። ብዙ ጊዜ ጥያቄ ሊሆንባችሁ ይችላል፣ ይህን ኮርስ ሁሉ እንዴት በአራት ወር ውስጥ እንጨርሳለን የሚል ጥያቄ ሊኖራችሁ ይችላል። ስለዚህ ማሰብ ያለባችሁ እኛ ያዘጋጀነው ሞጅል ቴክኖሎጂ በዛሬው ኢንቫይሮንመንት ላይ እንዴት እንደምትጠቀሙት ያንን ነው ማለት ነው። ፕራክቲካሊ መስሪያ ቤት ብትቀጠሩ መስሪያ ቤት ላይ የሚሰሩ ስራዎች አሉ። ለምሳሌ ማይክሮሶፍት 365 ዩዘር አድሚኒስትሬሽን፣ ግሩፕ አድሚኒስትሬሽን፣ ኔትወርክ ጋር ስትገቡ ደግሞ የተለያየ ኬብሎችን እንዴት ኮኔክት እንደምታደርጉ፣ ሳይበር ሴኩሪቲ ላይ ስትሄዱ ብራውዘር ሲስተም፣ ኢሜይል እንዴት ሴኩር እንደምታደርጉ እና
ለምሳሌ ዳታ አናሊሲስ ብትማሩ ዳታን እንዴት ከዳታቤዝ ኮኔክት እንደምታደርጉት ኩዌሪዎችን እንዴት እንደምትጽፉት ያንን ነው ፎከስ የምናደርገው። ስለዚህ ጠቃሚ ጠቃሚ ፓርቶችን ብቻ አጠር አድርገን ሁሉም በፕራክቲካል ወይም ቴዎሪ ብቻ አይደለም፣ ሁሉም ሃንድስ ኦን ትሬኒንግ ነው። ሃንድስ ኦን ማለት እያንዳንዷ ነገር ጽፋችሁ ፕራክቲስ አድርጋችሁ ነው የምትጨርሱት እንጂ እንዲሁ በቴዎሪ ደረጃ የሚሰጥ አይደለም። እንግዲህ ሰፋ ያለ ሳብጀክት ነው ይሄ አይቲ ፕሮፌሽናል፣ በአራት ወር ውስጥ ትጨርሳላችሁ፣ ታጠናቅቃላችሁ። ይሄ እንግዲህ ከረንት ባቾች እስካሁን ድረስ ያሉት ባቾች ሁሉ ቴስቲሞኒያል መስማት ትችላላችሁ። ገብታችሁ ከዚህ በታች ባለው ሊንክ የትሬኒንግ ስኬጁዋል እንግዲህ ለአይቲ ፕሮፌሽናል ሰፕተምበር 16 ነው የሚጀምረው። ሰፕተምበር 16 ለ16 ሳምንት ተከታታይ ሰኞ፣ ሮብ፣ አርብ ቀን ለሚሰሩት ማታ 9 ፒኤም ኢስተርን፣ ማታ ለሚሰሩት ደግሞ ሞርኒንግ 10 ኢስተርን ነው እንግዲህ የሚሰጠው ማለት ነው ይሄ ትሬኒንግ። ሁለተኛ ወደ ሼር ፖይንት ትሬኒንግ ላይ ስናልፍ ይሄ እንግዲህ በአይቲ ኢንቫይሮንመንት ወይም የአይቲ ሳፖርት አካባቢ ላይ ትንሽ ስኪል ካላችሁ ከዚህ በፊት የሚሰሩት ስራ በተለያየ ፊልድ፣ ለምሳሌ ከዚህ በፊት ኮምፒውተር የተወሰነ ነገር ተምራችሁ አድቫንስ ማድረግ የምትፈልጉት ካላችሁ ደግሞ የተወሰነ ተምራችሁ። ምክንያቱም ሼርፖይንት ትሬኒንግ ብዙ ጊዜ ከዜሮ የሚጀመር ትሬኒንግ ነው። እኛም ከዜሮ አስጀምረን ብዙዎችን ስራ አስይዘናል፣ አስቀጥረናል። ይሄ እውነት ነው፣ ግን ለብዙዎቹ ይሄ እውን አይሆንም። ለእናንተ ይሄንን ግልጽ አድርጌ የምነግራችሁ ነገር ሁሉም ሰው ሳክሰስፉል ሊሆን ይችላል ማለት አይደለም። ቢያንስ 30-40% ሊቀጠር ይችላል፣ የቀረው 60%ስ? ስለዚህ እናንተ የራሳችሁ ታሌንት ለይታችሁ አውቃችሁ የትኛው ጆይን ማድረግ እንዳለባችሁ። ስለዚህ እኛ ሪኮማንድ የምናደርገው ከዚህ በፊት ቶታሊ አይቲ ላይ ስኪል ከሌላችሁ የትኛውም ነገር እኔ በእርግጠኝነት ነው የምነግራችሁ፣ ትሬኒንግ ሴንተሮች አሉ። ብዙዎች ይሄን ተማሩ፣ ይሄን ተማሩ፣ ይሄን ተማሩ ብሎ አድቫይዝ ያደርጋቸዋል። አንዱ ጋር ስትሄዱ ዳታ አናሊሲስ ተማሩ፣ ፓወር ቢአይ ተማሩ፣ ዳታቤዝ ተማሩ፣ ፉል ስታክ ይጠቅማል፣ ሙሉ ሶፍት የሚባል ብዙ ነገሮች አሉ። እነዚህ ሁሉም በእርግጥ ይጠቅማሉ፣ በእርግጥ ስራ ያስይዛሉ፣ በእርግጥ ጥሩ ናቸው። ነገር ግን እሱን ደረጃ ለመድረስ መጀመሪያ የእናንተ ስኪል በጣም ወሳኝነት አለው። ስለዚህ ይሄንን የአይቲ ፕሮፌሽናል ኮርስ ስትወስዱ መጀመሪያ ማወቅ ያለባችሁ ነገር ሁሉ ክሊር አድርጋችሁ ካወቃችሁ በኋላ በፈለጋችሁ ቶፒክ ላይ ስፔሻላይዝ ማድረግ ትችላላችሁ። ከፈለጋችሁ ዳታ አናሊሲስ ላይ ስፔሻላይዝ ማድረግ ትችላላችሁ፣ ሳይበር ሴኩሪቲ ላይ፣ ኔትወርክ ላይ፣ ሶፍትዌር ዴቨሎፕመንት ላይ፣ የትኛው ፊልድ ላይ፣ ሲስተም አድሚኒስትሬሽን ላይ፣ በየትኛው ስፔሻላይዝ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄን ትሬኒንግ አቴንድ ስታደርጉ ወይም ይሄ ትሬኒንግ ስትጨርሱ ከዚህ በኋላ የትኛውም ፊልድ ሰዎች አንስቶ አይቲ ፊልድ ላይ የትኛውም ቶፒክ ቢያነሳላችሁ በእርግጠኝነት ፋሚሊየር ትሆናላችሁ። ስለዚህ በየትኛውም ሳብጀክት ላይ ገብታችሁ ሳክሰስፉል መሆን ትችላላችሁ። ይሄን ስቴፕ ግን የአይቲ ፕሮፌሽናል ትሬኒንግ ስቴፕ ስኪፕ አድርጋችሁ በሌላው ላይ ከገባችሁ ወይ ብዙ በጣም ስትሮንግሊ ማጥናት አለባችሁ፣ በጣም ዴዲኬትድ የሆነ ኢፈርት ያስፈልጋል። ስለዚህ ያንን ማድረግ እንግዲህ ከመጀመሪያውም አውቃችሁ መግባት አለባችሁ። ስለዚህ ሼርፖይንት ትሬኒንግ ብዙ ጊዜ የሚነሱ ጥያቄዎች አሉ፣ ተማሪዎች የሚያነሱ ጥያቄዎች፣ ምን ያህል ሰዓት ብናጠና ነው ሳክሰስፉል የምንሆነው የሚል ጥያቄዎች ብዙ ጊዜ ይነሳሉ። በእርግጠኝነት ቢያንስ ኮሚትድ ሆናችሁ ሀሳባችሁን ሰብስባችሁ በቀን 3-4 ሰዓት ማጥናት አለባችሁ። ኮሚትድ ካልሆናችሁ አይቲ ላይ ሳክሰስፉል መሆን አስቸጋሪ ነው መሆኑ። ገብታችሁ ልትገቡ ትችላላችሁ፣ በሆነ ሚንስ አድርጋችሁ ጆይን ማድረግ ትችላላችሁ። ግን ከተወሰነ ጊዜ በኋላ ላይ ኦፍ ማድረጋችሁ የማይቀር ላይ ኦፍ ታደርጋላችሁ። ምክንያቱም ኦ የሆነ ጊዜ እኮ ተቀጥሬ ነበረ ገብቼ ነበር የሚል ነገር ነው የሚታወሩት። ብዙ ጊዜ ኦ እንደዚህ ጆይን አድርጌ ባለመቻሌ ፌል አድርጎብኝ እንደዚህ እንደዚህ ወደኋላ ወደ ሌላ ስራ ተመለስኩ። እንደዛ እንዳይሆንባችሁ አይቲ ፕሮፌሽናል ስትሆኑ መቼም ወደኋላ የምትመለሱበት አማራጭ አይኖርም ማለት ነው። ሚኒማም አትሊስት በእናንተ ሰፈር ያለው የአይቲ ሳፖርት ወይም ቴክኒካል ሳፖርት ፖዚሽን 30-40 ዶላርም ሊከፈላችሁ ይችላል፣ መስራት ይችላላችሁ። ሼርፖይንት ኢንሮል ለምታደርጉ ተማሪዎች ሼርፖይንት ኢንሮል ስታደርጉ አሁንም አይቲ ፕሮፌሽናል ኮርስ
እንደ ኮርስ ለእናንተ ሳይድ ባይ ሳይድ እንድታጠኑ እንደ ኮርስ ተዘጋጅቶላቸዋል። ስለዚህ ሼርፖይንት ትሬኒንግ ጆይን ስታደርጉ ሳፖርቲቭ ወደ 7 የሚሆኑ ኮርሶች ለእናንተ አውቶማቲካሊ ወደ እናንተ አካውንት ኢንሮል ይደረጋል። ስለዚህ እነዚህን ኮርሶች ለምሳሌ ሼርፖይንት ስታጠኑ ራሱን የቻለ የፓወር አፕስ ትሬኒንግ ኮርስ አለ፣ ራሱን የቻለ ፓወር አውቶሜሽን ኮርስ አለ፣ ራሱን የቻለ ፓወር ቢአይ ኮርስ አለ፣ ሼርፖይንት ተጨማሪ ማለት ነው። ስለዚህ ሼርፖይንት ደግሞ በአጫጭሩ የተዘጋጀ መጀመሪያ በራሳችሁም ካፕቸር እንድታደርጉ ላይቭ ክላስ ጆይን ስታደርጉ ደግሞ እሱን ቶሎ ቶሎ ከበር አድርጋችሁ መታችሁ ክላስ ሩም ላይ አክቲቭሊ ፓርቲስፔት እንድታደርጉ የተዘጋጀ ነው ማለት ነው። ስለዚህ በዚህ ኮርስ ላይ ፓወር ቢአይ ያለ ሼርፖይንት ትሬኒንግ ማለት ነው፣ ሼርፖይንት እና ፓወር ፕላትፎርም። ስለዚህ ሼርፖይንት ትሬኒንግ ስትወስዱ መጀመሪያ ከሶፍትዌር ዴቨሎፕመንት ላይ ነው የሚጀምሩት። ስለዚህ ዋት ኢዝ ኮምፒውተር፣ ዋት ኢዝ ሃርድዌር፣ ዋት ኢዝ ሶፍትዌር ብለን ወደ ኋላ አንመለስም። ስለዚህ የምትጀምሩት ከሶፍትዌር ዴቨሎፕመንት፣ ከሶፍትዌር ዴቨሎፕመንት ሜቶሎጂ፣ ከአጃይል ፕሮጀክት ማናጅመንት ላይ ተጀምሩና ከዛ በኋላ ወደ ማይክሮሶፍት 365 አፕሊኬሽኖች፣ እያንዳንዱ ማይክሮሶፍት ቲምስ፣ ፕላነር፣ ፕሮጀክት እነዚህ ጋር የተገናኙ ነገሮችን በሙሉ ከበር ታደርጉና ከዛ በኋላ ደግሞ ወደ ኔክስት ቶፒክ ላይ ትሄዳላችሁ። ሼርፖይንት አድሚኒስትሬሽን፣ ፐርሚሽን፣ ኤችቲኤምኤል፣ ሲኤስኤስ፣ ረስት ኤፒአይ፣ ካስተማይዜሽን ከነዚህ ጋር የሚገናኙ ነገሮችን ትጨርሱ እና የሚቀጥለው ደግሞ ወደ ፓወር ፕላትፎርም ትሄዳላችሁ። ፓወር አፕ ከስክራች አፕሊኬሽን እንዴት ቡልድ እንደሚደረግ ትማራላችሁ። ከዛ ቀጥሎ ደግሞ ቢዝነስ እንዴት አውቶሜት እንደሚደረግ ትማራላችሁ። ከዛ በኋላ ፓወር ቢአይ ዳታ እንዴት አናሊሲስ እንደሚደረግ ትማራላችሁ። ስለዚህ ዳታ አናሊሲስ ለአይቲ ፕሮፌሽናል ላይ የሚሰጥ ዳታ አናሊሲስ እና በሼርፖይንት ላይ የሚሰጥ ዳታ አናሊሲስ ይለያያል ትንሽ። ያኛው የአይቲ ፕሮፌሽናል ላይ የሚሰጠው ዳታ አናሊሲስ ጀነራል ነው። በሼርፖይንት ትሬኒንግ ላይ የሚሰጥ ዳታ አናሊሲስ ዊዝ ፓወር ፕላትፎርም ደግሞ ትንሽ ወደ ሼርፖይንት ጋር አሶሺየትድ ዳታ ቨርስ ጋር አሶሺየት የተደረጉ ነገሮች ናቸው። እነዚህ እንግዲህ ለእናንተ የምነግራችሁ ቃላቶች ለተወሰነ ጊዜ አዲስ ሊሆን ይችላል። መታችሁ ስትማሩ ሞር ፋሚሊየር የምትሆኑበት ሁኔታዎች አሉ። ሼርፖይንት ትሬኒንግ በሰፕተምበር 14 ላይ ነው የሚጀምረው። ሼርፖይንትም ለ16 ዊክ ነው፣ ለአራት ወር ነው። ከዚህ በፊት 6 ወር ነበር። አሁን ግን ኮንቴንቶችን በጣም ኦርጋናይዝ አድርገናል። ኮንቴንቶችን በጣም ሳምራይዝ አድርገናል። ሾርት ፒሪድ ኦፍ ታይም እንድጨርሱ እንግዲህ ነው። ስለዚህ ኤቭሪ ሳተርዳይ 10 ኤኤም ላይ ነው የሚኖረው። አንድ ጊዜ ብቻ ነው ሼርፖይንት ክላስ የሚኖረው። በሼርፖይንት ክላስ ላይ ኮችንግ ስራ ነው የምንሰራው። ኮችንግ ጋይድ ማድረግ፣ ኮች ማድረግ ስራ ነው የምንሰራው። ስለዚህ በሳምንት አንድ ጊዜ ይኖራል ክላስ፣ ላይቭ ክላስ። ግሩፕ ስታዲ ደግሞ በሳምንት ሰኞ፣ ሮብ፣ አርብ ይኖራል ማለት ነው፣ 3 ጊዜ። ስኮላርሺፕ አክሰስ ለማግኘት እንግዲህ አፕሊኬሽን አለ፣ የምትሞሉት አፕሊኬሽን አሳያችኋለሁ። ስለዚህ ለአይቲ ሳፖርት 50 ተማሪዎች እንቀበላለን፣ 50 ተማሪዎችን እንቀበላለን። ለሼርፖይንት 25 ተማሪዎችን ነው የምንቀበለው ማለት ነው፣ ስኮላርሺፕ ያለው። ሶ ስኮላርሺፕ ይሄንን እድል ለመጠቀም ስትፈልጉ እንዴት ነው የምታደርጉት? መጀመሪያ እዚህ ጋር አርዲላንድ ቴክኖሎጂ ማለት ትችላላችሁ፣ ወይም ኢንስቲትዩት ኦፍ ቴክኖሎጂ እዚህ ላይ ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር ስትመጡም ላይቭ ክላስ የሚላለ ሜኒው ላይ ላይቭ ክላስ ላይ ስትገቡና አይቲ ፕሮፌሽናል የሚል ኮርስ አለ እዚህ ጋር፣ አይቲ ፕሮፌሽናል ዲፕሎማ የሚል ኮርስ አለ። እንግዲህ ይሄ ለጀማሪዎች የተዘጋጀ ኮርስ ነው። ስለዚህ ሁሉም ኢንፎርሜሽኖችን ከዚህ ትማራላችሁ። ዋና ሀሳቦችን ለምን ይሄን ክላስ ራሱ እንደጀመርን እዚህ ጋር ቪዲዮ አለ። እዚህ ጋር የተማሪዎች ከዚህ በፊት ግራጁዌት ያደረጉት ተማሪዎች የሰጡት ምስክርነት አለ። ከዛ እዚህ ጋር ገብታችሁ አዲሽናል ለእናንተ አሳይን የሚደረጉ ኮርሶች ሁሉ እዚህ ጋር ይታያቸዋል። ከዛ እዚህ ጋር ስትመጡ፣ ወደ ላይ ስትመጡ እዚህ ጋር አፕላይ ፎር ስኮላርሺፕ የሚል በተን አለ ይታያቸዋል። ስለዚህ አፕላይ ፎር ስኮላርሺፕ ብላችሁ ስትገቡ ኢንፎርሜሽን ትሞላላችሁ። ግን ይሄንን ለማድረግ መጀመሪያ ሎግን ማድረግ አለባችሁ። እዚህ ጋር ስታዩት ኢንፎርሜሽኖች አሉ፣ ግን ሎግን ካላረጋችሁ የእናንተን ዶክመንቶችን አፕሎድ ማድረግ አችሉ ማለት ነው። ስለዚህ ይሄን ስኮላርሺፕ እንግዲህ ከተለያዩ ቦታ ሆናችሁ አፕላይ ማድረግ ትችላላችሁ። በስደት ላይ ያላችሁ፣ የተለያየ ዩሮፕ ላይ፣ አሜሪካ ላይ፣ የተለያየ ቦታ ላይ ሆናችሁ የፋይናንሻል ቻሌንጅ ያለባችሁ ሁላችሁም አፕላይ አድርጋችሁ ጆይን ማድረግ ትችላላችሁ። በዚህ ዙር እንግዲህ ባለን ሪሶርስ 50 ተማሪዎችን ብቻ ተቀብለን ነው ማለት ነው የምናስተምረው። ስለዚህ እዚህ ጋር ያለው ኢንፎርሜሽኖችን ትሞላላችሁ ማለት ነው። ከዛ በኋላ ፎርሙን ሳሚት ታደርጋላችሁ ማለት ነው።
ኦኬ፣ እዚህ ጋር ሎጊን የሚል በተን አለ። ሎጊን ማድረግ አለብኝ። አካውንት ከሌላችሁ አካውንት ክሬት አድርጉ። ሎጊን አድርጌ ሲገባ እዚህ ጋር እናንተ ልክ ኢንሮል ያደረጋችሁበት ወይም ኮርስ ከሆነ ላይቭ ክላስ እዚህ ጋር ስትገቡ ይሄን ኮርስ ክሊክ ስታደርጉ፣ ኢንሮል ካላደረጋችሁ ኢንሮል የሚል አለ። አቱ ካርት የሚለውን ክሊክ አድርጋችሁ ኢንፎርሜሽን ሞልታችሁ መሄድ ነው። ካደረጋችሁ ደግሞ ለርኒንግ ፔጅ የሚል አለ። ከዛ ለእናንተ ብራይትነስ ዲስተርብ የሚያደርጋችሁ ከሆነ እንደዚህ ታደርጉና እዚህ ጋር እያንዳንዱ ኢንፎርሜሽን ከዚህ ነው ማለት ነው የምታገኙ። ስለዚህ ስትማሩ እዚህ ጋር እያንዳንዱ ለሰን ይታያቸዋል። ስለዚህ እያንዳንዱ ለሰን በዚህ በኩል እንደሚታያችሁ በዚህ መልክ ነው የቀረበው። ኤግዛሞች እዚህ ጋር ይታያቸዋል። ሰርቲፊኬሽን ስጨርሱ እዚህ ነው። ላይቭ ክላስ ለመግባት እዚችን ክሊክ አድርጋችሁ እዚሁ ከሆናችሁ ነው ጆይን የምታደርጉት። ላይቭ የሚል በተኗን ክሊክ አድርጋችሁ ጆይን ማድረግ ብቻ ነው። ስለዚህ ይሄንን በሞባይላችሁም በስልካችሁም ጆይን ማድረግ ትችላላችሁ፣ መማር ትችላላችሁ። ስለዚህ ስኮላርሺፕ ከሆነ በዚህ ጠይቁ። ስልክ ለመደወል ከፈለጋችሁ ከላይ በኩል ስልክ ቁጥር አለ። እንግዲህ ላይቭ ክላስ ላይ እንገናኝ።